ሰላም ጤና ይስጥልን። የዛሬው ትምህርታችን ርዕስ ወቅታዊ የወረርሽኝ ስጋት ስለሆነው ዝንጀሮ ፈንጣጣ ነው። እስከ ከመጨረሻ እንድትከታተሉን በአክብሮት እንጠይቃለን። የዝንጀሮ ፈንጣጣ ምፖሽ ተላላፊ በሽታ ሲሆን በበሽታው ከተያዘ ሰው ጋር በአካል ንክኪ ወይም በበሽታው ከተያዙ እንስሳት ወደ ሰው ይተላለፋል። የበሽታው ምልክቶች እስከ ከመጨረሻ እንድትከታተሉን በአክብሮት እንጠይቃለን። የዝንጀሮ ፈንጣጣ ምንድን ነው? ምንነቱ እና አጠቃላይ እውነታዎች። የዝንጀሮ ፈንጣጣ በሽታ በዝንጀሮ በጂነስ ኦርቶዶክስ ሻይረስ የሚመጣ ተላላፊ በሽታ ሲሆን በበሽታው ከተያዘ ሰው ጋር በአካል ንክኪ ወይም በበሽታው ከተያዙ እንስሳት ወደ ሰው ሊተላለፍ እና በወረርሽኝ መልክ ሊከሰት የሚችል በሽታ ነው። የበሽታው ምልክቶች ትኩሳት፣ ራስ ምታት፣ የእጅ እብጠት፣ ሽፍታ፣ የጡንቻን፣ የጀርባ ህመም፣ የቆዳ ቂስለትን፣ አቅም ማጣት የበሽታው ምልክቶች ናቸው። የበሽታው ታሪካዊ ዳራ። የዝንጀሮ ፈንጣጣ ቫይረስ በዴንማርክ 1958 በዝንጀሮዎች ውስጥ የተገኘ ሲሆን ለመጀመሪያ ጊዜ በሰው ልጅ ላይ የተገኘው በዲሞክራቲክ ሪፐብሊክ ኮንጎ ነው። በሻይረሱ ለመጀመሪያ ጊዜ የተያዘው የ9 ወር ህፃን ነው። እንደ አውሮፓውያን አቆጣጠር በ1980 የፈንጣጣ በሽታ ማጥፋት እና የፈንጣጣ ክትባት በዓለም አቀፍ ደረጃ ማብቃቱን ተከትሎ ኤምፖክስ በመካከለኛው ምስራቅና ምዕራብ አፍሪካ ያለማቋረጥ ብቅ እያለ ይገኛል። እንደ አውሮፓውያን አቆጣጠር ከ2022 እስከ 2023 ዓለም አቀፍ ወረርሽኝ ተከስቷል። እንደ ሽኮኮችና ጦጣዎች ያሉ የተለያዩ ትናንሽ አጥቢ እንስሳት ለበሽታው የተጋለጡ ናቸው። ከ1970 በኋላ የዝንጀሮ ፈንጣጣ በሽታ በመካከለኛውና ምስራቅ አፍሪካ እና በምዕራብ አፍሪካ አልፎ አልፎ ተከስቷል። እንደ አውሮፓውያን አቆጣጠር በ2003 በዩናይትድ ስቴትስ ኦፍ አሜሪካ የተከሰተው ወረርሽኝ ከውጭ ከሚገቡ የዱር እንስሳት ጋር የተያያዘ ነበር። ከ2005 ጀምሮ በዲሞክራቲክ ሪፐብሊክ ኮንጎ በየዓመቱ በሺዎች የሚቆጠሩ የተጠረጠሩ ጉዳዮች ሪፖርት ይደረጋሉ። እንደ አውሮፓውያን አቆጣጠር በ2017 የዝንጀሮ ፈንጣጣ በሽታ በናይጄሪያ እንደገና ብቅ አለና በመላ አገሪቱና ወደ ሌሎች መዳረሻዎች በሚጓዙ ሰዎች መካከል ተስፋፍቷል። እንደ አውሮፓውያን አቆጣጠር በ2022 ይህ ወረርሽኝ በሱዳን ሪፐብሊክ ውስጥ በሚገኙ የስደተኞች ካምፖች ውስጥ ተከስቷል። በአሁኑ ወቅት አህጉራዊ ሁኔታ የአፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከል ባወጣው መግለጫ መሰረት በሶስት የአፍሪካ ሀገራት 2863 ሰዎች በበሽታ መያዛቸውና 517 ሰዎች ለህልፈት መዳረጋቸው መረጋገጡ የተገለጸ ሲሆን በሽታ ግን የህብረተሰብ ጤና አህጉራዊ ደህንነት ስጋት መሆኑን ከመጥቀስ የበሽታውን ስርጭት ለመከላከል የሁሉም የአፍሪካ ሀገራት የጋራ እርምጃን የሚጠይቅ መሆኑ ተጠቁሟል። የኢትዮጵያ ሁኔታ በሀገራችን እስካሁን ነሐሴ 12 ቀን 2016 ዓ.ም ድረስ በዝንጀሮ ከፈንጣጣ የተጠረጠረም ሆነ የተረጋገጠ ታማሚ የለም። የጤና ሚኒስቴር ከኢትዮጵያ የህብረተሰብ ጤና ኢንስቲትዩትና ከተለያዩ ባለድርሻ አካላት ጋር በመተባበር የተለያዩ የህብረተሰብ ጤና አደጋዎችን የቅድመ ዝግጅት የቅኝትና የምላሽ እንዲሁም የድንበር ጤና ልየታና አገልግሎት ስራዎችን የህብረተሰብ ጤና አደጋዎች ማስተባበሪያና ምላሽ ማዕከል በማቋቋም እየሰራ ነው። በኬንያ አዋሳኝ 3 ክልሎች ማለትም በኦሮሚያ፣ በሶማሌና በደቡብ ኢትዮጵያ ክልሎች በሚገኙ የመጭጫና መግቢያ ኬላዎች እንዲሁም በቦሌ ዓለም አቀፍ አየር መንገድ ላይ ከወትሮ በተጠናከረ ሁኔታ የቅኝትና የልየታ ስራዎችን እየተገበረ ይገኛል። በሽታው በቀጥታ ከሰው ወደ ሰው በንክኪ የሚተላለፍ እንደመሆኑ መጠን ከላይ የተጠቀሱትን ምልክቶች የማያሳይ ማንኛውም ሰው በሚገኝበት ጊዜ በአቅራቢያ ወደሚገኝ የጤና ተቋም ሪፖርት እንዲያደርግ ወይም በ952 እና 335 ነጻ የስልክ መስመር ጥቆማ ማድረግ ይጠበቅበታል። የበሽታው ምልክቶች ከተስተዋሉ እንዲሁም በቅርቡ በሽታው ወደ ተከሰተባቸው ሀገሮች የጉዞ ታሪክ ያለው ማንኛውም ሰው በአቅራቢያው ወደሚገኝ ጤና ተቋም መሄድ ይኖርበታል። እጆን በሳሙናና በውሃ ወይም በእጅ ማጽጃ ዘወትር በተገቢው ይታጠቡ። መልክቱ ጠቃሚ ነው ብለው ካመኑ ለሁሉም እንዲደርስ ለወዳጆ ያጋሩ። ወቅታዊ
ትኩስና የተሟሉ የጤና መረጃ ለማግኘት እባክዎን ቻናሉን ሰብስክራይብ ያድርጉ።